ናችሁ? ሞዳችሁ እኔ በጣም ደህና ነኝ። ለማታውቁኝ መሰረት ሀሰን እባላለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ የበሲ ቆንጆ ቤተሰብ ሁኑ። ዛሬ በጣም ቁርስ ሰርተን ወደ ሃይኪንግ መተናል። ከልጆቼ ጋር እያሳለፍኩ ያለሁትን ጊዜ በቪዲዮ አቅርቤላችኋለሁ። እንጆይ ታደርጉታላችሁ ብዬ አስባለሁ። እስከመጨረሻው አብራችሁኝ ሁኑ። መልካም ጊዜ። የኢትዮጵያን ፉል ለመስራት ለቁርስ ያዘጋጀኋቸው ይሄንን አይነት ባቄላ ነው። 2 ቆርቆሮ በደንብ ታጥቦ መለቅለቅ አለበት እና በወንፊት መጠንፈፍ አለበት። 1 ትልቅ ራስ ሽንኩርት፣ 2 ትልቅ ቲማቲም፣ 2 ሀላፒኖ በደንብ ማያቃጥለው ትልቁን ቃሪያ፣ 1 ማንኪያ በርበሬ፣ ግማሽ ሎሚ፣ 2 ፍሬ ነጭ ሽንኩርት፣ ማጂ የምንላቸው በሁለቱም ግማሽ ኩባያ የምትሆን የድንብላል የተከተፈች የድንብላል ቅጠል ወይም ሰላንትሮ፣ ዘይት፣ ብላክ ፔፐር፣ ጨው፣ የዝንጅብል ፔስት እና ኪዩመን ያስፈልገናል። ዘይታችንን ጨምራለን። ልክ ዘይታችን ሞቅ ሲል ሽንኩርት የከተፍነውን እናደርጋለን። ሽንኩርታችን እየበሰለ የ2 የነጭ ሽንኩርት ድቅቅ አድርጎ የተከተፈ ወይም እንደዚህ ጭፍልቅ አድርገን አንድ ላይ ሽንኩርቱ ጋር የዝንጅብል ፔስት ነው አሁን ማድረገው። በደንብ የተፈጨ ዝንጅብልም ካለ ማድረግ እንችላለን። ከዛ 1 ማንኪያ በርበሬ ጨምራለሁ። ለጣዕሙም ለቃናውም ደስ ይላል። በጣም የሚያቃጥል አይሆንም። እሱን አንድ ላይ እናበስለዋለን። ቲማቲማችንን እንጨምራለን። እንደዚህ ዳይስ ያደረግነው እሱን በደንብ እናበስለዋለን። እንዳይዝብን ከድነን እያበሰልነው እየከፈትንም እያማሰልነው መሆን አለበት። ደግሞ ኪድኒ ቢንሳችንን እንጨምራለን። እንደዚህ ነው እኔ ጭፍልቅ ማድረገው። በጣም ድቅቅ አንዳንድ ሰው በጣም ድቅቅ ሲል ፉል ላይ ይወዳልና እኔ እንኳን አልወድም እና ትንሽ የሚታኘክ ነገር ያለው እንዲሆን በዚህ በማማሰያ ብቻ ነው የምጨፈላልቀው። ከፈለጋችሁ በደንብ ማድቀቅ ትችላላችሁ። ግማሽ ካፕ የሚሆን ሞቅ ያለ ውሃ እንጨምርበታለን። ሰላንትሮ የተፈጨውን ቅድም እንጨምርበታለን። ከላይ እየገደን እየከፈትን ነው እስኪበስል እንጠብቀዋለን። በመጨረሻ ደግሞ ያው እንቀመመዋለን። ኪዩመን ነው አሁን ማድረገው። ከዛ ግማሽ ማንኪያ የሚሆን ጨው፣ እንዲሁም ፔፐር አደርጋለሁ። ግማሽ ማንኪያ የሚሆን እዚህ ጋር ቂጣን ያበሰልኩት ለማባያ። ለ4 ሰው ያዘጋጀሁት ቁርስ ደረሰ። በፍጥነት እንደዚህ አቅርቤዋለሁ። በጣም ነው የሚያምረው። ሞክሩት። ፐታስኮ ቫሊ ስቴት ፓርክ በኤሌክት ሲቲ ሜሪላንድ ውስጥ የሚገኝ በጣም ትልቅ ፓርክ ነው እና ለሃይኪንግ፣ ፊሽንግ፣ ካምፒንግ፣ ሆርስ ባክ ራይዲንግ፣ ማውንቴን ባይኪንግ ትሬልስ ሁሉ አሉት። በጣም ሰፊ እና በጣም ትልቅ ነው። ውሃ እንደ ፏፏቴ ነገር ሁሉ አለው። ልጆችን ይዞ ኤክሰርሳይዝ ለማድረግም ከልጆች ጋር ፒክኒክ ለማድረግም በጣም የሚያምር ቦታ ነው። ዛሬ ልጆቻችንን ይዘን መተናል። እንግዲህ የምናሳልፈውን ጊዜ አብረን እናያለን። እንደምታዩት በጣም ግሪን ነው። ያው ሰመር ላይ ስለሆነ ልጆች ሁሉ በጣም ይወዱታል። ቤት ውስጥ መቀመጥ ትንሽ እንትን ይላል፣ ይከብዳል ለልጆችም ለትልቅ ሰውም እና እንደዚህ ወጣ ብሎ ሰዎች ባልበዙበት ወይም በሌሉበት ቦታ ለጤንነትም ጥሩ ነው። ሪላክስ ያስደርጋል እና ለልጆችም ጥሩ ነገር ነው የምናስተምራቸው። ሪፍሬሽ ያደርጋልና ምንም ገንዘብ ሳይወጣበት ምናልባት መግቢያው 3 ብር ነው። በመኪና የሚከፈለው ብዙ አይደለም፣ ግን ሙሉ ቀን መዋል ይቻላል። ጠዋት መጥቶ ምግብ ይዞ ምናምን
እኛ እንኳን ከቤታችን በጣም ቅርብ ነውና እዛ አካባቢ ስለምኖር እሱ 10 ደቂቃ ምናምን ብንነዳ ነውና ዊኬንድ ላይ ከሆነ ደግሞ እንደዚህ ምሳም ቁርስም የሚሆን ነገር ተመግበን ከዛ ከሰዓታችንን እዚህ እናሳልፋለን። ዋናው በቃ ደስ ብሏቸው የሚሄዱት ውሃ ውስጥ እንደሚገቡ ካወቁት ነው። የውሃ ድምጽ በጣም ደስ ይላል። እዚህ ጋር ለራሴ የሚሆን ጊዜ ማግኘት ይቻላል። ደክሞት ነውና ውሃ ውስጥ ካልገባሁኝ ከዚህ በኋላ አልራመድም እያለ ነው። ባለው ሲቹዌሽን ራሱ ከሰዎች ጋር ብዙ ሰው የሚሰበሰብበት ቦታ መገኘት ስለማንችል ሬስቶራንቶች፣ ሰዎችን ቤት መሄድ፣ ሰዎችም እኛ ጋር መምጣት መሰባሰብ ስለማንችል ይሄ በጣም ደስ የሚልና በጣም ቀላል በጣም ሰላማዊና ጤነኛ የመዝናኛ መንገድ ነው። በጣም ደስ ይላል። አየሩ ጥሩ ስለሆነ በጣም ቅዝቃዜ የለውም። ውሃ እንግዲህ ያቸው ልጆቹ እንዴት እንደሚደሰቱ በቀላሉ ልጆቻችንን እንደዚህ ማዝናናት ማስደሰት እንችላለን። ሩቅ ሳንሄድ ብዙ ገንዘብ ሳናወጣ እና ቤትም አስቀምጠናቸው ከጓደኞች ጋር አይገናኙ፣ ትምህርት ቤትም አይሄዱ። ሁሉም ነገር ቤት ውስጥ ስለሆነ እነሱን የሚያስደስት ነገር እንደዚህ በቀላሉ ማግኘት በጣም ጥሩ ነገር ነውና ለአይዲያ ያህል ይሆናችኋል ብዬ ነው። ልጆች ያላችሁ በተለይ ማለት ነው። ባይኖራችሁም ራሱ መዝናናት ትችላላችሁ እንደዚህ ወጣችሁ ቤት ውስጥ ከመሆን እና ሁላችንም በያለንበት ሰፈር ቼክ ብናደርግ ፓርኮች አሉ። በተለይ ከኢትዮጵያ ውጪ ለምትኖሩ ሰዎች በአካባቢያችን በአቅራቢያችን ፓርኮች፣ መዝናኛ ቦታዎች አሉ እና ልጆቹን ትንሽ ለአይምሯቸው ራሳችንን ሪፍሬሽ እንድናረግ ቤት ውስጥ ቁጭ ላለ ማለት አሁን በዚህ በኮቪድ-19 ምክንያት ሁሉም ሰው ስኬጁሉ ተዛብቷል። ስራ የነበራቸው ሰዎች አሁን ስራ አይሰሩም። ትምህርት ቤት የሚሄዱ ልጆች ትምህርት ቤት አይሄዱም፣ ቤት ናቸውና በጣም ከባድ ጊዜ ነውና ራሳችንን ሪላክስ የምናደርግበትን መንገድ ከሰዎች ጋር ሳንገናኝ ራሳችንን አደጋ ውስጥ ሳንከት መፈለግ ይኖርብናልና እንደዚህ በጣም በቀላሉ መዝናናት እንችላለንና በየአካባቢያችን ያሉትን ፓርኮች ቼክ ማድረግ እንችላለን በአቅራቢያችን እና የውሃ ቦታዎች እንደዚህ በየቦታው ይኖራሉና በጣም ጥሩ መዝናኛ ናቸው። ቼክ አድርጉት እላለሁ። ከታስኮ ስቴት ፓርክ ይሄን የሚመስል በጣም ደስ የሚል ጊዜ አሳልፈናል። እስካሁን አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ